ማሽቃሮ እየተከበረ ይገኛል። ዛሬ ዋዜማው ላይ ነው። በቦታው በስፍራው መገኘት ያልቻሉ ደግሞ የብሔሩ ተወላጆች ደግሞ በተለያዩ አካባቢዎች በተለይ አዲስ አበባን ጨምሮ በተለያዩ አካባቢዎች ደግሞ ይህንን ቀን አስበውት አክብረውት በደመቀ ሁኔታ ባህላዊውን መንገድ ደግሞ ተከትለው አስበውት ይውላሉ። ወደ ቦንጋ የሄደች ባልደረባችን ደግሞ እስኪ ማሽቃሮ በዓል የካፊቹ የዘመን መለወጫ እንዴት ያለ ድባብ አለው የሚለውን ደግሞ ትነግረናለች። በነገራችን ላይ ከነገ ከማለዳው ጀምሮ ይህንን የበዓል ስነስርዓት ደግሞ ከጠዋት ጀምሮ የአከባበር ስነስርዓቱ ምን ይመስላል የሚለውን በቀጥታ ስርጭት ወደ እናንተ እንደምናደርስ ቀድመን መናገር እንፈልጋለን፣ ማሳሰብ እንፈልጋለን፣ እንድትመለከቱትም ደግሞ እንጋብዛለን። ዛሬ ግን ድባቡ እንዴት ያለ ነው፣ ዝግጅቱ እንዴት ያለ መልክ አለው የሚለውን ደግሞ ልትነግረን ባልደረባችን ታሪኳ በቀጥታ ስርጭት ላይ ትገኛለች። እያገኘናትም ነው። በቦታው ያለውን ደግሞ ሁኔታ ትነግረናለች። ታሪኳ እንኳን አደረሰሽ። እንዴት ያለ ድባብ አለው የሚለውን ደግሞ አጋሪን እስኪ። አመሰግናለሁ ሀረግ። እንደምን ዋላችሁ ተመልካቾቻችን። ዋልታ ቴሌቪዥን እንግዲህ የካፊቹ ብሔር ዘመን መለወጫ በዓል ማሽቃሮን ለማክበር ቦንጋ ከተማ እንዳለ ይታወቃል። ሌሎች እንግዲህ እንግዶችም ወደ ቦንጋ ከተማ እየገቡ ይገኛሉ። እንግዲህ የካፊቹ ብሔር ዘመን መለወጫ በዓል ማሽቃሮ ሲከበር የራሱ የሆነ ባህላዊና ማህበራዊ ሁነቶች እየተከወኑበት ነው የሚከወነው። በካፊቹ ዘንድ እንግዲህ የራሱ የሆነ ዘመን መቁጠሪያ የቀናት አቆጣጠር ስርዓት አለው። በዓሉ የሚከበረው 77 ቀናት ቀደም ተብሎ ነው። እንግዲህ 77 በዓሉ 77 ቀናት ሲቀረው ለዋናው በዓል 65 ቀናት ሲቀረው 45 ቀናት ሲቀረው የተለያዩ በተለይ ከግብርና ስራ ጋር የተያያዙ ባህላዊ ክዋኔዎች ይከወኑበታል። በተለይ በዓሉ ሲደርስ 25 ቀን ሲደርስ ደግሞ 25 ቀን ሲቀረው ደግሞ ዋና ዋና የሚባሉ ቅድመ ዝግጅቶች ይደረጋሉ። በዚህ ሰዓት እንግዲህ በማህበረሰቡ ዘንድ የተጣላ ሰው ካለ በፍጹም ይቅርታ ይቅር ተብሎ እርቅ ይፈጸማል። ዘመድ አስቀድሞ ይጠራራል። ለእርድ የሚሆኑ ሰንጋዎች ቀደም ተብለው ይዘጋጃሉ። እነዚህ 25 ቀናት ሲቀር እነዚህ ዋና ዋና አበይት ክንዋኔዎች የሚከወኑበት ቀን ነው። እንግዲህ በዚህ ወቅት 25ኛ ቀን ሲቀረው ቀደም ባሉት ዘመናት የከፋ ብሔረሰብ የነበሩ ባህላዊ ነገስታት መካነ መቃብርም በፈረሰኞች ታጅቦ ጉብኝት ይደረጋል። ጉብኝት ከተደረገ በኋላ እንግዲህ የነበረው ሂደት በሂደቱ በፈረሰኞች ታጅቦ ጉብኝት ሲደረግ የነበረው ሂደት ተጠቃሎ አሁን ላይ ላለው ባህላዊ ንጉስ መረጃ ይቀርባል ማለት ነው። የበዓሉ ማጠናቀቂያ እንግዲህ ሁሌም ሲደረግ በዓሉን ባርከው የሚከፍቱት ባህላዊ ንጉሱ ናቸው። ከዛ በኋላ እንግዲህ የተለያዩ የተዘጋጁ ባህላዊ ምግቦች ከየአካባቢው ተጠራርተው ለመጡ ባህላዊ ምግቦች ለእንግዶች ይቀርባሉ። የተለያዩ ባህላዊ ትዕይንቶችም በዋናው አንድ ላይ ተሰብስቦ ስለሆነ በዓሉ የሚከበረው በተለይ ቦንጋ ከተማ ማለት ነው ባህላዊ ትዕይንቶችም ይቀርባሉ ማለት ነው። በዓሉ የሚጠናቀቀው እንግዲህ እስከ ከዋናው በዓል ቀጥሎ ንጉሱ ወደ ቀያቸው መድረሳቸው እስኪረጋገጥ ድረስ በአንድ ሳምንት ውስጥ በዓሉ እየተከናወነ በተለያዩ ባህላዊ ክንዋኔዎች ተደርጎበት ይጠናቀቃል ማለት ነው። እንግዲህ በዋናነት ዛሬ ላይ እንደሚታወቀው በዋዜማው ላይ ነው የምንገኘው። ነገ በድምቀት ነው በዓሉ የሚከበረው። በምሽት የሚኖሩ ዋና ዋና አበይት ጉዳዮችን እንግዲህ ለተመልካቾቻችን የምናደርስ ነው የሚሆነው። እስካሁን ያለው መረጃ ነው። ተመልካቾቻችን የምሽት የሚኖረውን ዝግጅት እንድትከታተሉ በአክብሮት እንጋብዛለን። አመሰግናለሁ።